እንኳን ለ1441ኛው የአረፋ በዓል በሰላም አደረሳችሁ ውድ የፕራይም ሚዲያ ቤተሰቦች። እኛም የዘንድሮን በዓል ለማክበር ወንድም ካሊድ ምግባረ ሰናይ ፋውንዴሽን ተገኝተናል። በዓሉን የምናከብረው ከካሊድ ቤተሰቦች ጋር እንዲሁም ደግሞ ከኡስታዝ አብዱል ፈታህ በነሺዳ የምናውቀው አሊ አሚን ጋር ነው የምናከብረው። አብራችሁን ቆዩ። ወደ እንግዶቻችን እናልፋለን። የመጀመሪያ እንግዳችን እንግዲህ በመጀመሪያ የምጠይቃቸው ኡስታዝ ነው። ኡስታዝ ጥሬን አክብራችሁ ስለመጣችሁ አመሰግናለሁኝ። ወደ አረፋ ከመምጣቴ በፊት ወደ ኋላ መለስ ስላርጋችሁና የዘንድሮን ረመዳን እንዴት እንዳሳለፋችሁ አጠር አድርጋችሁ ትንሽ ብትነግሩኝ እንደ ለትውስታ ያህል ወደ ኋላ ለመመለስ ነው። የረመዳንን በዓል ብዙ ጊዜ የረመዳንን ጾምም የምናከብረው ተራይድ በመሄድ እንዲሁም ጁምአን በመስገድ ነው። ዘንድሮ ላይ ደግሞ ይህን ማድረግ አልቻልንም እና እናንተ እንዴት አሳለፋችሁት? ብስሚላህ ራህማን ራሂም ሱመ ሰላቱ ወሰላሙ አላ ሰይድ ሙርሰሊን ነቢይና ሙሐመድ ወአላ አሊሂ ወሰሐቢሂ። በመጀመሪያ ወደ ረመዳን ከመግባቴ በፊት ያው የወንድም ካሊድ ፋውንዴሽን ስንገባ ያስጎበኝን ልቤን የነካኝ ወላሂ፣ በጣም ሰው ከሰራ ይሄን የሚፈልገው በቃ ደስታዊ ውስጣዊ ደስታ የምታገኝ ይሄ ነው። ሀቂቀተን እንዳየሽው በየቤታቸውን ወቅፍ አድርገው ይህንን የተረሱ ሰዎች ተሰብስቦ መያዝ፣ አስታዋሽ ያጡትን ሰዎች ኑ አጋር ነኝ ብሎ ሱብሃንአላህ። የእኛ ሳሎናችንና ሀብታ ሚሊዮነሮች የሚከፈተው የሞት ንቀን ነው። የሞት ንቀን ይከፈታል፣ ሌላ ቀን አይከፈትም። ዴንጀር አጥረን ምናምን አጥረን ሙሳፊር አናስገባም፣ መለከል ሞት ግን ይገባል። ዛሬ ግን የዚህ ሚስጥር የገባቸው ወንድሞች ጋር በመምጣቴ እኔም የቲሞች ችግረኞች እዛ አሉብን እየረዳን ባለንበት ሰዓት ላይ ነው ጥሪ ስታቀርቡልን የመጣ ነው። በቃ ወንድም የኸይር ስራ ወንድም አጋዥ ማለት ነው። ይሄ ነገር ለኸይር ስራ አብሮ የሚሰራ ወንድም ማግኘት በማየቴና ከወንድም ካሊድ ጋር አብረን በመገኘታችን ከነዚህ ወንድሞችም ጋር አብረን መኖራችን አልሐምዱሊላህ ረቢል ዓለሚን ምለው። በመቀጠል ያው ቅድም እንደተናገርኩት ነው እንደ ኮሮና ካልፈራህ ግንባርን ልሳምህ ብዬ ስሜዋለሁ። አስደስቶኝ ማለት ነው ወላሂ ሀቂቀተን ሁሉ ጉብኝት ሳይ ጊዜ ልቤ ነው የተነካው። ውስጥ የሚለብሱት ብርድ ልብስ፣ አልጋቸው፣ ንጽህናቸው፣ ፍራሹ እንደውም እኔ ውስጡን ሳይሆን የሚና ነው የመሰለኝ። ሚና ድንኳን ላይ እንደዚህ ነው ሌክዠሪ የሆኑ ሀብታሞች የሚያርፉበት አካባቢ ይመስላል። ያየ ሰው ያውቀዋል፣ ይረዳዋል። እና በዛ በዚህ ላብቃ እና የረመዳንን ወራት ዘንድሮ ያሳለፍ ነው። ዘንድሮ ረመዳን ኢባዳው ሁላ ያው ግላዊ የሆነ ምክንያቱም ኮሮና መጣ። አላህ ዓለም ላይ ከጸጉር ቅጥረት በታች የሆነችዋን ነገር በትኖ የሰው ልጅ ሊፈትነው ፊትና ሊያመጣበት ሱብሃንአላህ ሁሉም በየቤቱ ገብቶ ስራም ቀዝቅዞ እየሄደ ባለበት ቦታ ላይ ረመዳን መጣ። ይሄ ረመዳን ደግሞ ሲመጣ በጀማዓ የሚሰገደው ተራዊሁን ተሐጁዱን ሁሉ እንዳለ በቃ የግል ኢባዳ ማን ነው ብሎ ሊፈትነን አላህ በየቤታችን የት እንዳለን እንድና ያደረገን። እኛ ግን ያሳለፍነው የቲሞች ጋር ስንዞር ነው፣ ምስኪኖች ጋር ስንዞር ነው። ነጋዴዎች ስራ ያላቸው ራሱ ስራ ቀዝቅዟል እያሉ ምንም ስራ የሌላቸው ድሃዎችና በደህናው ሰዓት እንኳን የሚርባቸው አሁን ደግሞ ደብር ረሃብ ስለሆነ በዚያ ነው አብረን እየዘመትን የነበረው። በዛን ያሳለፍነው አልሐምዱሊላህ። ካሊድም ይሄን ነገር ስትጀምር ረመዳንንም እዚሁ ነው የጾሙት፣ እንዲሁም ደግሞ ሁሉም በዓለም እዚሁ ነው ያከበራችሁት። እና እንዴት ነበር እናንተ ሲያሳልፋችሁት? በነገራችን ላይ ካሊድና ኡስታዝ የሚያገናኛችሁ ነገር አለ። ሁለታችሁም የቲም አባት ናችሁ። እና እንዴት አሳልፋችሁት ይሄን ነገር ከቤተሰቦች ጋር ልበለው? እና እንዴት አሳለፍ? ሙሉ ታይሜን ረመዳን ከጎረቤቶቼ ጋር እንግዲህ ምናልባት በቀን 100 ሰዎች አንድ ላይ ሆነን 40 50 60 ሰዎች አንድ ላይ ሆነን ሰፊ ርቀታችንን ጠብቀን ከነዚህ ደግሞ እዚህ መጠለያ ውስጥ ካሉ 100 ወገኖቻችን መሀል በዛን ሰዓት ምናልባት ወደ 30 የሚጠገው ሙስሊም ወገኖቻችን ነበሩ። እነሱ አብረን ጀማ በመስገድ አብረን በመድረግ እንደውም በአጋጣሚ ሆኖ ምናልባት የ
ዘንድሮን ኢድ ያው እንግዲህ በኮሮና ምክንያት መስገድ አይቻለም ነበር አደባባይ ተወጥቶ በተለመደው መንገድ ስቴዲየም ሄደን መደረገ ስለማይችል ስለነበረ አንዋር መስጊድና እኛ ጋር ይመስለኛል ላይቭም የተሰገደው ነበር አላህ ይስጣቸውን ኡስታዝ አውበክርም መጥተው እዚ አብረውን አንድ ላይ ኢድ ሰላት ሰግደው አስፈጥረውን ከዛም ባለፈ ደግሞ እንግዲህ የሌሎች ደግሞ በአፍጥር አብረውን የሚመጡ የነበሩ ወደ 20 የሚጠጉ ሶሪያ ወንድሞቻችን ደግሞ አብረን በማድረግ ኢድን በጣም ደስ በሚል ሁኔታ ነው ያሳለፍነው ያው አልፎም ደግሞ ሸዋልን አስመልኮ ደግሞ እንግዲህ ክቡር ዶክተር ተቀዳሚ ሙፍቲ ሀጂ ሙፍቲ እንግዲህ እሳቸው ባሉበት ትልቅ የፕሮግራም አድርገን ሰላት ሰግደን በቃ ኢድ ለኛ በጣም በልዩ ሁኔታ ነበር ያለፈውና ለኛም ብቻ ሳይሆን ለጎረቤቶቻችን ለነዚህ ወገኖቻችንም በጣም የደስታ ጊዜ ነበር የነበረው እንዳለ ሆኖ ግን ኮሮና ያው ማህበራዊ ተሰስራችን ላይ ጫና መኖሩ እንዳለ ነው ሁለት ነገር ነው አንድም በበጎ መንገድ ማየት ነው ምናልባትኛ እኔ ኮሮና ባይኖር እነዚህ ወገኖቻችንን አናይም እነዚህ ወንድሞቻችንን ማናይም ምክንያቱም እዚህ መሃል ላይ እነዚህን ሰዎች ስናይ እንግዲህ ባለፈው ህይወታቸው እንግዲህ የተማሩ አሉ እዚህ ውስጥ በማስተርስ ደረጃ በኢኮኖሚክስ ዲግሪ ያላቸው በእንስሳት ህክምና በነርሲንግ ግራጁዌት ያደረጉ በጣም እማጠብቂያቸው አንቺም ጎዳና ላይ ብታያቸው ይሄን ነገር ልጠይቂያቸውም ልሰሚያቸውም ፈቃደኛ ተሆኝም እነሱም ሊነግሩ በምን ጆሮ ተሰሚናለሽ የሚል ሂደት ስላላቸው ይሄ ነበር የነበራቸውና ጆሮ ሰጥተን እንድንሰማቸው የምንችላውን እንድንተጋገዝ እነሱም ለካ እንዲህ አይነት ወገንም ወንድምም አለ ብለው የሚያዩበትና ራሳቸውን ተረጋግተው ራሳቸውን የሚያዳምጡበት ክስተት ነው የነበረው ነገርና ኮሮና ባንድ በኩል ጥሩ ጎን አምጥቷል ወደ ራሳችን ወደ ቤታችን ወደ ውስጣችን ወደ ዲናችን እንግዲህ እንድና ያድርጎናል በያስባለሁ እንደ እረፍት ጊዜ ነው በየነ ማስበው እንግዲህ ፈጣሪ ሁሉ ጊዜ አንድ ነገር ሲመጣ ለበጎ ነው ይሄ ነው ለበጎ ነው ማለት በዚህ በበጎ መንገድ አይተ ነው አላህ ይሄንን በላ እንዲያነሳልን ይሄ የመጣውን ነገር እንዲያነሳልን ካላ በዚህ መንገድ ካላየ እንደማማረር ነው የሚሆንብንና እኔ ለኔ በጣም ጥሩ ጊዜ ነው ያም ሆኖ ነው ምናልባት እኔ በምንም አይነት ታምር የሀገሬ ርዕሰ ብሔር የሆኑት እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ ቤቴ ውስጥ በክስተት በዚህ መንገድ ይገኛሉ ሌሎች እንግዲህ ከ5-6 በላይ ሚኒስትሮች በየጊዜው የሰራተኛና ማህበራዊ ጉዳይ ሚኒስትር በየሚኒስትር መስሪያ ቤት ያሉ ሰዎች በሂደትም ፕሮግራም ያዙ ሰዎች አሉና በጣም ማልጠበቃቸው ሰዎች ምናልባት በዚህ ከዚህ በፊት በነበረን ህይወት ቤታችን ውስጥ እንዲሁ የተለያየ ግብዣ እናደርጋለን የተለያየ ለጓደኞቻችን ይሄን ሌሎች ኤምባሲዎችን በመጥራት ምናምን እናደርጋው ሁሉ ጊዜ ዝግጅት ነበርን አልፎ አልፎን እና በዛ ሂደት ማናያቸው ሰዎች ቤታችን ረግጠው ማያቆ ሰዎች በዚህ ሂደት መጥተዋል ስለዚህ ኮሮና ለኛ በጥሩ መንገድ እንተረጉመውና በጥሩ መንገድ እንድናየው ነው ከዛ በተረፈ እንግዲህ ምናልባት ቀደም ስትጠክሽው ወንድም ካሊድ ምክባረሰናይ ፋውንዴሽን በሚል እኛም ደግሞ ለሀገራችን ለወገናችን በመንችሎ ያቀማችን ለማድረግ ወደ ፋውንዴሽን ደረጃ ድርጅት እኛም ምናልባት የነበረን ሂደት እስከ መስከረም ድረስ ይሄን ነገር ሰርተን አላህ ከነሳ ወደ ስራችን እንመለሳለን ነበር የነበረው ስናየው በዚህ መንገድ ነው እንግዲህ ክቡር ጠቅላይ ሚኒስትርም እዚህ ቤታችን በተገኙበት ሰዓት ምናልባት ረጅም ሰዓት የወሰደ ጉብኝት አድርገው ነበር ሁለት ንግግር ነው የተናገሩት እና እንደ አይነት ልብ ማን ሰጣቸው አሉ ያንን ካሉ በኋላ አላህ እንደዚህ አይነት ልብ ሰጥቷችሁ ምንድነው የምትሰሩት አሉ ንግድ ነው ያ በንግድ ስራ ነው ታዳ ተመለሳችሁ ወደ ንግዳችሁ ብለው ነው ያቆሙት ምን ይበሉ ወደ ንግዳችሁ እና ወይስ አላህ ወደ ሰጣችሁ ይሄንን ትልቅ ስራ ተቀጥሉበታላችሁ በቃ የሳቸውም ሪኩዌስት ነው እንግዲህ የጎዳናን ህይወት ታሪክ አርጎ ለማስቀረት እኔ ካለኝ ተመክሮም ካለኝ ኮኔክሽን ትልቁ ነው ሀብቴ የሰው ሀብት ነው በቃ ሰው ነው በጣም ብዙ ሰዎች በብዙ ውለታ በብዙ ነገር የምንተዋወቅ ወዳጅ ጓደኞች አሉን ያንን ነገር ዛሬ መተው በማገዝ በመደገፍ ለወገኖቻችን የሚቻላቸውን በማድረግ የምጠይቅበት ሰዓት ነውና ይሄንን እጠቀማለሁ ብዬ አስቤ አላህን ተማምኜ የገባሁበትና ፈጣሪን ተማምኜ የገባሁበት ሂደት ነውና ከፈጣሪን ጋር ይሳካል የሚል ሂደት ይዘን ነው እንግዲህ ወንድም ካሊድ ምክባረሰናይ ፋውንዴሽን ብለን ያደረግነው በነገራችን ላይ ስሙም አሁን ለምሳሌ እንዴት መጣ ብንል ያው እንግዲህ እንደምታኝ ላቶም አንሳለሁኝ በቀጥታ ስሜን ሊጠሩኝም እንትን አረጋግባቸዋለሁ ያገዝኳቸው ናቸውና አንዳንድ ሰዎች ሆኖ ምናምን ወንድም ካሊድ ይላሉ ላይክ ቀጥታ ስሜን ካሊድ ብለው ላለመጥራት ሶ የመጀመሪያው ነገር ከዚህ ጎዳና ላይ በአጋጣሚ ሆነ የወጡ ልጆች እንዲሁ የሰሙና ወደዚህ መግባት የፈለጉ እንዲሁ ሳልፍ አይተውኝ ወንድም ካሊድ ብለው የጠሩኝ እነሱ ናቸውና ደነገጥኩኝ ከዛው ይሄ በቃ ይሄ ነው ስለዚህ እኔም ልለግስ የተነሳሁት ወንድምነት ነው
አው ቀደም እንዳልከኝ እንግዲህ ይሄን ቤት ብዙ ትላልቅ የመንግስት አድርጅቶች የመጡ ይጎበኙታል በለኛልና ከመጎብኘት ባሻገር ምን አይነት አስተዋጽኦ ያደረጉ ነው ያሉት? ካሌድ ወይ መሬት ቢሰጠው ከዚህ በለጠ መስራት ይችላል? ሰፋ ያለ ነገር ቢኖር ከዚህ በለጠ መስራት ይችላል ብሎ አስቦ ትልቅ አስተዋጽኦ ያደረገ ያለ ወይም ሊያደርግ ያሰበን ያወራ አስተጅት አለ? እስካሁን ባለ ሂደት ምናልባት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ሲመጡ እንደ ኢድ ሊዘይሩን በመምጣት የአረፋ በጎችን ይዘው ለመተው ሌሎች ነገር ዶኔት አድርገው ሳቸው ካደረጉልን ባሻገር እንግዲህ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ እነሱም እንደ ቢሮ ያቅማቸው ነው የተደረገው እንጂ ሙሉ ዙሪያ ያለው ወዳጅ ጓደኞቼ የኔ አንሳል ብሎ የተቀመጠው ማህበረሰብ በሶሻል ሚዲያ በማያት ምናምን የመጣ እንጂ ምናልባት አሁን ለምሳሌ በዚህ ሂደትኛ ቁርስ መሳራት እንግዲህ ውጪም ከመንመገበው ጨምሮ ጧት ላይ 120 መሳ 120 ወራት 120 ተብሎ 320 ሚል አካባቢ ይወጣል። እንግዲህ ያ 320 ሚል በወር ስታሰዩ ክሎስ ወደ 10000 ምግብ ይወጣል። የቤት ራኒንግ ኮስቱ የሰራተኞች የመብራት የምናምን የሁሉ ነገር ይሄ ሁሉ ነገር ተደማምሮ ዝም ብለሽ በነፍስ ወከፍ ያንን ነገር በ50 ብር ብታስልኝ ክሎስ ወደ 1/2 ሚሊዮን ብር ግማሽ ሚሊዮን ብር አካባቢ ኮስት አለን ራኒንግ ኮስት አለን ፐር መንት ማለት ነው። ዳት ሚንስ አሁን ኦልሞስት ወደ አራተኛ ወራችን እየሄደን ነው። ይሄ ከነዚህ ከግንባታው ከለያል ይሄ ሁሉ የጓደኞቼ እገዛም ጭምር ታክሎበት ነው። እዚህ ውስጥ ምን ደቀስ ለምሳሌ እንድነው አብርሃም ድንኳን ለምሳሌ ይሄንን ድንኳን አምጥቶልን በተለያየ ጊዜ በድግስ በምናምን ነበር በሬንት የሚሰጣን ምናልባት ይሄንን አሁን ከግማሽ ሚሊዮን ብር በላይ ነው። 3 ወር ጊዜ አይደለም ለሳምንት እኔ በ30 ምን 40 50 60 ሺህ ብር ብሎ ነው የሚያስከፍለን የነበረ። ይሄንን ነገር ውሰዱ ምንም የሚያስፈልጋችሁም ብለው ሰጥተው ነው ይሄንን ነገር ያደረጉት። ሌላ እንግዲህ ወዳጅ ጓደኞቼ ያው ምን እንደምታቀያት ሞዴል ጽህፈት አበበ የረጅም ጊዜ በነገራችን ላይ በር ላይ ስገባ ከሷ ጋር ከዚህ በፊት ስትረዱ የነበረ እንደውም በጣም ልጅናችሁ ነው የሚባል ልክ እንደዛ አይነት ነገር ላይ ያለ ነገር አለና እስቲ ስለሱም አውራኝ አያይዛ እጽዮትስ ምን ያህል ነው እዚህ ላይ ያደረገች ያለችው አስተዋጽኦ የመጣችሁበትስ መንገድ ምን ይመስላል? እንግዲህ የመጀመሪያው ሂደት ያው ይሄን ልክ እንዳሰብኩትና ይሄን እንኳን እንዳደረኩኝ የደወልኩት እሷ ጋር ነው። ምንድነው የምትፈልገው አለችኝ። ፍራሾች አልኳት። ምን ያህል አለችኝ። 70 ፍራሾች አልኳት። የመጀመሪያውን ፍራሽ ወደ 70 ፍራሾች ዶኔት ያደረገችኝ እሷ ናት። ጓደኞቿንም ራሷንም ከራሷም ጭምር በማድረግ ከዛው አልጋዎችንም ከዛ ባለፈ በየመጀመሪያውን ሂደት በማድረግ ሁሉ የመጀመሪያው ሂደት እንዳደረገችው እሷ ናት ያደረገችው። በየቀኑ ይሄ ሂደት አለ። ከዛ በኋላ ይሄድ ነው ጎረቤቶቻችን ነው አጠገባችን ያሉት ሰዎች እንግዲህ በአጋጣሚ ሆኖ የሚቀጥለው ግቢ ያሉት ክብሩ አባዱላ ያው የቀድሞ የአፈጉባኤ ነበሩ የተወካዮች ምክር ቤት የነበሩት እሳቸው ጎረቤታችን ናቸው። እንደ ጎረቤት እሳቸው ልጆቻቸው አብረው በመምጣት የመጀመሪያውን እህል እንደነሱ ዶኔት ያደረጉት ያው እነሱም ዲቦራ ፋውንዴሽን የሚባል አሁን በሂደት ላይ ያለ ድርጅት አላቸው። በዛ መሰረት መጥተው በድርጅታቸው ስም በቤተሰቦቻቸው ስም እነሱ የመጀመሪያ ጊዜ ያደረጉልን ከዛ እሱ ነው። ሌላ ከዛ በኋላ የታናሽ ወንድሜ እንግዲህ ሶሻል ሚዲያውን ራን የሚያደርገው እሱ ነው። በፌስቡክ በኢንስታግራም ቲዩት በማድረግ ያን በማድረግ all of the world ያሉ ጓደኞቻችን ይሄ እንዲነሳሱ ማያቀንም ሁሉ ዝም ብሎ በማያት ብቻ ባልታየ ባልተዳሰሰ ጉዳይ ላይ መጥቶ ምን እናግዝ በሚል የመጀመሪያውን ለምሳሌ እንዴት ነው የሚውሉት ብለውኝ ያው በቃ ካርታ የመጀመሪያ ሰሙ ላይ ግራ ይገባቸው ነበር ካርታ እንትን ይጫወቱ ነበርና እንዴት ይውላሉ ከዛው እንግዲህ ያው እንደዚህ ነው ተኝተው እንደዚህ ብለው ነበር ይሄማ በስትረስ ይሞታሉ ብላኝ አሁን ካናዳ ያለች የአብሲኒያ ሬስቶራንት ባለቤት ምንም ትውቅን ምንም አታቀንም ሶ ያንን በማየት የመጀመሪያው ሰዎች ለካ ወደ 55 ኢንች ቴሌቪዥን የመጀመሪያው ዶኔት አድርጋ በቃ የየለቱን ኢንፎርሜሽን እንዲያገኙ ከዛ እኛንም ነው ያነቃችን። መኝታ ቤቶቻችን ሳሎን ውስጥ ተቀምጠው የነበሩት ትርፍ ቴሌቪዥን ቦታው አንተኖችን በማውጣት ለሚፈልጉትም ቦታ እንድናወጣው ነው ያደረገችንና በጣም የሚገርም ኢትዮጵያዊ ነው ያየነበት። እዚህ ውስጥ ደግሞ ከዚ ይሄ አቅም ካለው አቅም ከሌለው እኔ አሁን አንድ ኢንስታግራም ላይ ያለ አንድ ሰው ምንድነው ቴክስት ያደረገልኝ ሀገረ ማርያም ነው መኖረው የህክምና ባለሙያ የጤና ባለሙያ ነኝ እንግዲህ ነርስ ነው ልጁ ሶ በየወሩ ካለኝ ደሞዝ ላይ 5500 ብር ልርዳለ እንግዲህ ምን አለ ስንት ነው ደሞዝ ስለው 2000 ብር ነው። ይሄ ልጅ ከ2000 ብር ደሞዝ 500 ብር ሰጥቶ ይሄን እኔን ማገዝ ይፈልጋል። እንዲህ አይነት ማህበረሰብ ነው የተፈጠረውና እንግዲህ በዚህ መንገድ ይሄን አይነት ማህበረሰብ ለኛ
በጣም እንድንነሳ ነው ያደረገና በቃ በየቀኑ አካውንትህን ላክልኝ ነበር ብሎ የሚያስቸገረኝና ይሄንኑ ነገር አካባቢህ ያለ አጠገብህ ያለ ሰው ደግሞ ሌላ የተቸገረ የባሰ ነገር ያለበት እኔ እዚህ ያለውን ሰው ማስቸገር ይችላለሁ እዛ ያሉትን አግዝ በሚል አሁን በጣም ትልቅ ስራ እየሰራ ያለ ሂደት ነው። ታገልኝባል የአንድ ወንድማችን እሱም ከሐራገበያ መቀሌ የነበረ የባቡር ሀዲድ ላይ እዛ ሲሰራ ፕሮጀክት ላይ ሲሰራ የነበረ በጣም ትልቅ ባለሙያ ነው። በጣም ግራጁዌት በእንግዲህ በኢንጂነሪንግ ግራጁዌት ያደረገ ነው። ያ ሰው በአጋጣሚ ሆኖ የደሞዝ አለመከፈል የሆነ ችግር መጥቶ በአጋጣሚ ሆነና ደሞዝ አይከፈልምና ስራ ያቆማሉ። ከዛው ለማት በማስተዋገል ምናም በሚልን በአጋጣሚ ሆነና ይታሰራሉ። ከታሰሩ በኋላ እንግዲህ 5 አመት ድረስ በዚህ ሂደት ላይ ያሳልፋሉ። ከአምስት አመት በኋላ በዚህ በኮሮናው ምክንያት በመህረት ከሚደረግላቸው ሰዎች መሃል አጋጣሚ ሲሆንና እንግዲህ ሲመጣ ብድግ አድርገውት ካለበት ቦታ አብዮት አደባባይ ነው እንግዲህ የመስቀል አደባባይ ምንለው ቦታ ላይ እዛ በሰላም ባስ መጥቶ ይወርዳል። የሚያቀው ታሪክ የለም። በዛ ሂደት ላይ ልጆች ምግብ ለመመገብ ወደዚህ ወደኛ ጋር ሲመጡ አብሮ ተከትሎ ይመጣል። እዛን ቀን 15 ልጆች እንቀበል ነበር። መጣ ይሄ ልጅ በጣም እንዲህ አይነት ነገር እንደማንኛውም ሰው ምርመራ ወደ ምርመራ ጣቢያ ተላከ ገባ። ከገባ በኋላ በጣም ትልቅ እገዛ ሲያረግልን ከዛ በኋላ ነው ቁጭ ብለን ታሪካቸውን መስማት የጀመርነው። እና ሙሉ ለሙሉ የእረፍት ጊዜ ወስዶ እስከ ስንት አመት ድረስ ዩኒቨርሲቲ ካሳለፍኩት ህይወት በላይ ከምንም በላይ እዚህ ትምህርት ጥሩ ወንድሞች ነው ያፈራሁት ብሎ በጣም ደስ የሚል ስሜት አድርጎ ወደ ቤተሰቦች መመለስ እንችላለውኝና በቃ ይሄን ድጋፍ ብቻና በራሴ በግሬስ ከመቆም ነበር ያለን። እንግዲህ ልጅ ጓደኞቻችንን በማስተባበር ልብስ አልባሳትን በማድረግ በዚሁ አጋጣሚም ኢትዮጵያ አየር መንገድን ደግሞ ፍሪ ቲኬት ፋሲሊቴት በማድረግ ሌላም ደግሞ ወንድማችን ኤፍሬም የሚባል የፊደል ሬስቶራንት ባለቤት እሱም የገንዘብ ድጎማ በማድረግ ወደ አገሩ ጎንደር ተመልሶ ሰሜን ጎንደር አይ ቲንክ ከዛ በኋላ የሚገርምሽ ባጭር ጊዜ ውስጥ የችግር ፈቺ ሆኖ እሱ አሁን ኦልሞስት ወደ 40 ልጆች ቀጥሮ እንቦጭ አረምን በማሽን እየነቀለ ያለ ነው። እንደውም ልጆች ልውሰድልህ ይሄ ፕሮጀክት እዚህ በጣም ገዛ ያስፈልጋል ስራ ያለው ሰው እንፈልጋለን። ይሄን ሀል ደረጃ ደርሷል። እንግዲህ ምናልባት እንደ መደገፍ ማለት እንችላለን ይሄንን ለማያዝ እንደዚህ እንደ ማያዝ ማለት ነው እኛ ያደረግነው ትገዛ። ኡስታዝ አማና የሚባል ፋውንዴሽን እንዳላችሁ አቃለሁና አማና መች ነው የተመሰረተው? አሁን ላይ ሲያለው ነገር بسم الله الرحمن الرحيم ياو الامانه يتيموتش الناس غير مرداجا نو ود فاونديشن ادغم اند مرداجا نغر نو ينن جمر نو اولموست جمر نو كاند ك 3 عامات بفيت نو سراو يسرال درو من سراو نبر ياو ينن نغر كن دي بمرداجا دمو ادرغن اسلامونم كريستيانونم ساننطل دي سارغن مسرح حلبن يميلون نغر سبسبن ያው ያንን እየሰራን ያለ ነው። አልহামዱሊላህ سنሰራው ከሀገር ውስጥ ነው ካህል ከሮሽ ነው እንጠይቀው ከመናቃቸው ሰዎች ቀድም ካይል ከተቀሳቸው ከሚያቁ ጓደኞች ናቸው የሚረዱ ኢላው ይረዳህም ብዙ ቻሌንጅ ይኖራል ግን አልহামዱሊላህ ስካውን የሰበን ያለ ነው ሰዎችን ያለበሱልን እንደዚሁም ደግሞ የቤት ክራ እየከፈሉላቸው ችግረኞችን ባራት አይነት መልክ ነው እንረዳቸው ምንም ይወድቁ ደካማዎችን ድጎማ ነው እናረጋግላቸው እንደዚሁም ደግሞ ትንሽ ነቀ ያሉ ደግሞ ወደ ስራ የሚሰሩበትን ሲንጀር መግዛት የእንጀራ መጣድ መግዛት እንደዚሁም ደግሞ ልብስ ማጠቢያ ማሽን እንደ ስራ ፊልዳቸው ባልትና ማስተማራት የሚገርምሽ በትንሽ ነው እንት የሚለው በ10,000 ብር በ15,000 ብር በ20,000 የሚፈር ስራ የሚፈጥሩ ሰዎች አሉ። እንደዛ አድርገው የሚሄዱበት ነው። ሶስተኛው ደግሞ እስከ መቼ ድረስ ነው ሰውን የምንጠይቀው ብለን ያው መሬት እየፈለግን ነው መሬት ፈልገን ከዛ ትልቅ ነገር ገንብተን በዛ የሚገኘው ገቢ አይታሞችና ችግሮች ማቋቋም ነው። ይሄ ሲስተሙ ነው ያዘረጋ ነው። ስንት አሉ በስሩ? ስንት ልጆች አሉ የሚረዱ? በሚረዱ ካሁን በእኛ በስራችን ያሉት ከ650 በላይ አሉ። ከ650 በላይ የቲሚና ችግረኛ አለ። ያ ችግረኛ ያው ትልቁን እንደው ወደዚያ ውስጥ ገባ ስለሚያስለቅሰኝ ነው ማልፈው አውቄ። ምክንያቱም የሚገባው በስራው ያለው ሰው ነው የሚያውቀው። ሌላው አይገባውም። ሌላው እንኳን ይቅር በዚህ ሳምንት የገጠመኝ ነገር ቢኖር አንድ የቲም
አባትም እናትም ሜላትም ሞተዋል እና 8 አመቷ ነው ክራይ ተከራይተው 800 ብር መክፈያተው አባትየው ሞቷል እናትየው ሞታለች እና 800 ብር መክፈያታቶ የቤቱን ቁም ሳጥን ለመሸጥ ሲነጋገሩ እስኪ አብዱልፈታህን እናናገሩ ብሎ ያመጡኝ ትውስታ አይረሳኝም እስካሁን ልውስ እየሰር ይረበሻል እና ሰውየውም ቸግሮት ነው ግን እንደው ምን ያህል መተዛዘን አላህ ሰው የኔ መሰለን ቤቱን እንኳን ሰጥቶ ለማንም ያኖራል ሌላው ደግሞ አባትነት በሌላቸው ሰዎች ላይ ደግሞ ክራይ እንደምንጠይቅ ደግሞ አለ ሰማይና ምድር ላይ ያለ ነው ሱብሃንአላህ ሌላው ትልቁ ነው የሚኖርበትን ቪላ የሚኖርበትን ህይወት ይቅርብኝ ብሎ ለነዚህ ሁላ ሰዎች ኑሩበት ብሎ ይሰጣል ሌላው ደግሞ ያሉስን ደግሞ የሞተን አካል ሳያዝን ያናርጉኝ ይላል እኔ ውስጥ የረበሸኝና አለቀስኩ ያለኝን ሰጥቼ በቃ አክስቷን አስጠርተን እሷ ጋር እንድትኖር አድርገን አሁን ሙሉ ሪስፖንሰር እየፈለግንላት ነው ያለነው እንደዚህ አይነት ሰዎች ብዙ አሉ እና ስራው ብዙ ብንናገረው አያልቅም ነገር ግን ያው መመረጥ ነው ወይ ጀነት እንገባበታል ወይ ጀሃነም እንገባበታል በዚህ ስራ እና ወንድሜ በያዘው ላይ አንድ ያስታወሰኝ ነገር ቢኖር ምንድነው ሰው ልጅ ቀደም እንዳለው ትንሽ ማገዝ ነው ትንሽ ካገዝሽው በድግ ነው የሚለው ሱብሃንአላህ ድጋፍ ነው የሰው ልጅ ደግሞ ትልቁ ድጋፍ ደግሞ ሞራል ነው ሞራል ከሰጠሽው ያድጋል የሰው ልጅ ደግሞ የሚገድለው ሞራል ነው ሞራል ከተሰበረ ደግሞ ይሰበራል ስለዚህ ሞራል አይዞ አብሽር ሰው ትሆናለህ ትለወጣለህ እንዴት ነው ምናምን ስትል ጊዜ የነበረውን ነገር ያሳድገዋል እኔ የዛሬ 5 6 አመት አካባቢ እቺን ገጠመኝ ተናግሬ እንትን ላለው የኹጥባ አድርጌ አንድ መስጊድ ዳዕዋ አድርጌ ስወጣ አንድ ልጅ ይበጣል ኡስታዝ አለኝ እኔ ይሄው ዩኒቨርሲቲ ምገባበት ውጤት አለኝ ይሄን ውጤት ይዣለሁ ሚደግመኝ የሚያግዘኝ ሰው ስለሌለ በቃ ይቅርብኝ እናቴም ስለምትቸገር የቀን ስራ ብገባ ይሻላል ሳየው ራንኩ ጥሩ ነው እዛ ምንድነው የሚቸገር አይ ወደ ጎንደር ወደ ባህር ዳር ዩኒቨርሲቲ መደባለው እዛ ኮፒ ማድረጊያ አንዳንድ ነገር ማድረጊያ ይጠይቃል አንዳንድ ወጪዎች አግዘኛል ስንት ነው አልኩት በዛን ጊዜ ትንሽ ነው 300 200 ብር በትክክል ይበቃኛል አለኝ ሱብሃንአላህ እኔ በቃ እንደው ዝም ብለህ ግባ አልኩት የዛሬ ወር ታቋል ወዲያው ይደርሳል ይደውልልኛል ወዲያው ይደርሳል ይደውልልኛል በረፍት ደግሞ ይመጣል ምን ነው ለዋለ አብዱልፈታህ የለበስከው ልብስ እንኳን አሰጠበብ አድርጌው ምን አርጌው ለብሰዋለሁኝ ይያለኝ በቃ በ500 ሳሳድገው ሲሄድ 1000 ሳስገባው አንድ አመት ቀረኝ ሁለት አመት ምናምን ስለኝ ጊዜ والله ባለፈው መጣና ለመረቅ ነውና ልብስ አሰፋልኝ አለኝ ኢንጂነሪንግ ሊመረቅ አምስት አመት እና ከዛ በኋላ ሱብሃንአላህ ገረመኝ እና መጣው አሰፋውለት ከዛ የመረቃቱ ቀን እኔ እንደውም እዛ ቤተል መስጂድ ቁጭ ብዬ ነበር ኡስታዝ በድሩ ሁሴን አጠገቤ ነበር መስለኝ አዎ መጣና አንገቴ ላይ ያለቀሰ ዲግሪውን ይዞ መጣ አንተ እኮ ነው ሰው ያረከኛል ትንሽ ነገር የምትልክላቸውን ሰዎች ሰው ይሆናሉ አንተ ብዙ ነው ብለህ አይደለም መሸሽ ያለብህ والله ይገርመኛል እንዴት ስለዋለ በቃ አለቀሰ አሁን የምትፈልጉትን ፕሮጀክት የምትሰሩት ነገር ሁላንም ለማገዝ ያ ነው ምን ልክፈላልኝ ተከምትከፈል ትፈልጋለህ አልኩት አው አንተ መለሰውዋለ ያልኩት እንደው خیر ስራ እኔ ማስተላልፈው ነገር ነው ለሰዎች خیر ስራ ከቻልን ብቻችንን እንስራው አልቻልንም ከሰዎች ጋር አብረን እንስራው ይሄም አቅም የለንም የሚሰሩ ሰዎችን ጠቅም ይሄንንም አልቻልንም ዱዓ እናድርግ ይሄንንም ካልቻል አናደናቅፍ ነው ወስያ የምናገር ይሄን አናደናቅፍ አምስቱን ስቴፕ ዘለን ይመጣ ቋለቁ ሸይጣን ቋለ ወይ አይሰራም ወይ አይጠቅምም ወይ ዱዓ ያረግም ወይ ወፈቀኝ ብሎ እንደው እንትን አይልም ይሄን አምስት አራቱን ስቴፕ ዘለን ይመጣል አምስቱን ስቴፕ እንጂ ዓለም አደናቅፍ ራሱ ማገዝ ነው ስለዚህ خیر ስራ ነብዮች ትላልቅ ሰዎች ሲሰሩ ተደናቅፈዋል እናቃል ስለዚህ እንደው በጣም خیر ስራ የሚሰራ ሰው እና መሰግናለን በጣም ነው የምንወደው በዚህ خیر ስራ ማከከል ላይ ያው እኛም ጋር ጠቅላይ ሚኒስትር አብይ አህመድ መጥተው ጠቅላይ ሚኒስትር አብይ አህመድ ሲመጡ አጋጣሚ ሆኖ ኡስታዝ ለሐጅ ሄደው ነበር እሱን ነገር ብታጋሩን ደስ ይለኛል
በመጀመሪያ ያው ጠቅላይ ሚኒስትር አብይ አህመድ የሥራ ሰው ናቸው ያያየን ነው ምስኪን ይወዳሉ ደሃ ይወዳሉ ታከለውም ኢንጂነር ታከለውም አላህ ደግሞ ከደሃዎች ጋር ከሚወድ ጋር ነው አላህ ያለው ይሄ ደግሞ በተግባር ይወርደን ሰው አላህ ይወደዋል እና እኔ በዒድ ይመጣሉ ተብዬ ነበር ያሰብኩት የነበረው እንዳጋጣሚ ሆኜ ሐጅ ሄድኩኝ ሐጅ ሲሄድ ሚና ላይ ያው ጀመራት ወርውረን ጸጉራችንን ተርጨን ሻወር ለመውሰድ ሰሰለፍ አንድ ልጅ ከኋላ ይመጣና አርፈታ አርፈታ አብይ እኮ ልጆችን ዘየረልህ በምን ሰማ ይሄው ብሎ አሳየኝ እና አጀበኝ ሐቂቀተን ምክንያቱም በማጠብቀው ሰዓት ላይ ነው ወላሂ ሲመጣ ሲነግሩኝ አጅብ ነው የሆነባቸው አካባቢ ሰው ራሱ አጅብ ነው የሆነበት ምክንያቱም የ950 የቲምና ችግረኛ ያለበት ቦታ ነው የኢትዮጵያ ቅዱስ ቁርአን ማህበር በአላማ ነገር አብቶ ታውሩ የሚሰሩት እንቅስቃሴ ነው ያለው ያንን አይቶ አብሮ የኢድ ቀን አሳልፎ 99 የአላህ ስም አዳምጦ ልጆችን አይዟችሁ ብሎ በቃ እናንተ ሰው ናችሁ ንግግራችሁን አይቻለሁኝ በኋላም በዩቲዩብ አውርጄ በጣም ነው ያጀበኝ እና ሐቂቀተን ምለው ምንድነው ያው እኛ ዛሬ ጠቅላይ ሚኒስትር አብይ አህመድ መጡልን ብለን ምን ደሰ ዛሂር ይየነው መላእክ እኮ ይወርዳል ኸይር ስራ ላይኩ ኸይር የሚሰሩ ሰዎች ጋር እኮ መላእክ ያግዛልኩ የማታዩ ኃይል እኮ አለኩ ሱብሃንአላህ እኛ ብቻ መልካም ስራ ሰርተን ብቻ መከፈት ነው ያለብን እንጂ ወላሂ የሚያግዘ ኃይል አለ ወአየደከ ቢጅኑድ ለም ተራውሃ በማታዩ ሰራዊት እኮ አግዛሃለሁ ነው አላህ የሚለው ስለዚህ አላህ መልካም ስራ የሚሰሩ ሰዎች ያግዛቸዋልና በተለይ ደግሞ በሚኒስቴር ደረጃ ሆኖ ብዙ ስራ ያለባቸው ደሃዎች ጋርና የቲሞች ጋር ሲዞር ያየነው እኛ በአለም ዙሪያ ያየነው ጠይብ ረጀብ ኤርዶጋንና አብይን ና ጀዛሁላሁ ኸይር ነው ምንለው በጣም ደስ ያለን ሐቂቀተን በቀደመም እዚህ መተው ባብል ኸይር ጋም ዘይረው የኢድ ቀን እንደዚህም ብዙ አረጋውያን ሰዎች ጋር እየሄዱ አይዟችሁ አብሽሩ ማለት ቀላል አይደለምና እንደው በጣም ውስጥ ደስ ይላል ሰው ነው ትልቁ ሀብቱነት ነው አለያሚን እንኳን አደረሳ እንኳን አብሮ አደረሰ አረፋ እንዴት ነው ያው እንደምታዩ በአማራው ኔታ ያለፈ ነው ለአረፋ ያዘጋጀህልን መስጊድ አለ ያው በጋራ እንለዋለን ኢንሻአላህ በመጀመሪያ ደረጃ ያው ይሄንን ፕሮግራም ላዘጋጀው ፕራይም ሚዲያ ምስጋና የላቀ ነው በሁለተኛነት ወንድም ኻሊድ ያው ሐሳቦች የተወሰኑ ስለ ድርጅቱ ያለው ተጨባጭ ያደመጥ ነበርና ሁሌም ማስተውሰው ምረጋግሙ አንድ ዑለማ የተናገሩት አለና አልዋጅባት አክተር ሚነ ላውቃት ይላሉና ያሉብን የቤት ስራዎች ከተሰጠን እድሜ አንጻር እጅጉን የገዘፉ ናቸው የቤት ስራዎቻችን በጣም ብዙ ናቸው የተሰጠን እድሜ ያለን ጊዜ ግን ትንሽ ነው ሙሉ እድሜያችን እንኳን መስዋዕት ብናደርግ ያሉ ቀዳዳዎች አይደፈኑም በጣም እጅግ በጣም ብዙ ቀዳዳዎች አሉና አንዳንዴ የችግሩ መግዘፍ ግን ብዙ ሰው ከሥራው እንዲያፈገፍግ ያደርገዋል የሆነ ክፍተት እየሞላ ሆኖ ብሎ ሲወጣ ብዙ ክፍተት ያያልና ከአላህ ዘንድ ግን ትልቁ ቦታ አለው ብዬ ማስበው ምንድነው ሁሉም በቻለው የራሱን ጠብታ አወሉ ልገይፊ ቀጠር ثم ينحمر الى العربዎችና መጀመሪያ ካፊያ ነው ካፊያ ትንሽ ዝናብ ጠብጠብ ካለ በኋላ ነው ዶፍ የሚዘንበው ስለዚህ እነዚህ ካፊያዎች እንዲመታቸው 100 ግለሰቦች ማለት ባሁን ጊዜ እጅግ በጣም ከባድ ነው አንድ ሰው የግል ቤተሰቡን ራሱ ማስተዳደር በጣም የተቸገረበት ወቅት ላይ ነው ያለነውና ያንን ስቴፕ አልፎ ይሄ ተምሳሌት ነው የሚፈልገው ማህበረሰባችን ይቻላል ሁሉም ሲያንጠባጥብ ሁሉም ካፊያ ውስጥ ሲገባ መጨረሻ ላይ ዶፍ መዝነው ባይቀርምና እና ወንድም ኻሊድ ይሄንን ፕሮጀክት እንደ ሐላፊነት ወስደው በዚህ ባማረ ቤት አንዳንዴ ደግሞ ሐላፊነትም ሲወስድ አንዳንዱ ለመውሰድ ያክል ነው ግን ሙሉ እንቅስቃሴያቸውን ኢቭን ስፖርት እንቅስቃሴያቸውን ያካተተ ሁኔታ እንደዚህ ፕሮጀክት የሚቀርጹ ወንድሞችን ስናይ ሌሎችን ሲያስተባብሩ ሰው ለመጥፎ ነገር ሰው ያስተባብራልና ለመልካም ነገር አለ የሚል ገንዘብ አለኝ የሚሉ አካላትን ሰብስቦ ለዚህ ፕሮጀክት ማንቀሳቀስ እኔ በዚህ ሁኔታ ማሳለፍ ይሄንን ባል ለኔ ትልቅ አጋጣሚ ነው በያስባለው ይሄንን ሳላመሰግን ወደ ነሽዳ ቢሄድ ውስጤ ቅር ስለሚለኝ ነው የዛሬ አመት አጋጣሚ እንዲው ስንገናኝ አላገባም ነበር አሁን ደግሞ አገብቷል ትዳር እንዴት ነው ከአገባህ በኋላና ሳታገባ በፊት ያለው ህይወት ምን ይመስላል
ያው በእስልምና ትዳር ግማሽ የኢማን የእምነት ክፍል ነው። አንድ ሰው እስካላ ገባ ድረስ ያው ጎዶሎ ነው ማለት ነው። በተዘዋሪ ኢማኑ ሙሉ ሊሆንለት አይችልም፣ ክፍተት አለው። ክፍተቱ ደግሞ በአንዳንድ ሜታፎሪክ ብቻ አይደለም፣ በሃይማኖታዊ አሳሰብ ተቀበለ ነው ብቻ ሳይሆን በተጨባጭ በህይወትም ላይ ምናየው ብዙ ክፍተቶች ይኖራሉና المرء قليل بنفسه كثير باخوانه لالو عند سو لبቻው ትንሽ ነው ከሌላ ጋር ሲሆን ከጎኑ ከወንድሞቹ ጋር ሲሆን ብዙ ነው ይላልና አንድ ሰው ነው አንድ እና ሁለት ስትሆኚ ሲነርጂስቲክ ኢፌክት አለው አንድ ሲደመር አንድ ሁለት አይደለም 1 + 2 is greater than 2 ነውና ብዙ ውጤት ነው የምታየው ብዙ ክፍተቶች ሲሞሉ እንመለከታለን ከሁሉም ደሞ ተዳር ያበረታታኝ ያላህ መልእክት ያ ሰለላም ነብዩ መሐመድ ሚናገሩት ነገር አለና አላህ ሊረዳው ቃል ገብቶለታል ብሏል አንድ ሰው ኢፋን ጥብቅና እንፈልጎ መሰተርን ፈልጎ ያገባ ሰው እሱ ሊጠብቀው ጋር ገብቶለታል ይላልና ያአላህን እገዛ ኢናያን ታየዋለሽ በቃ ቤት ውስጥ ያንዳንዱ ተጨባጭ ላይ ተመለከቻለሽና ከማካለ ማግባት ከላጤነት ህይወት አልፎ በትዳር ማቀፍ ውስጥ ሆኖ ይሄንን በዓል ማሳለፍ ትልቅ አጋጣሚ ነው። በዚህ አጋጣሚ ሀያት ባህሩን ካና ደረሸስ ለማለት ወዳለሁ ለእናቶቼም ለአባቶቼም ማለት ነው። እንዴት ነው እስላማዊ አርትንና አሁን ምን ሙያ ላይ ነው ተማረው? በምን ሙያ ነው ተማረው? እኔ ያው በመጀመሪያ ዲግሪ በኢኮኖሚክስ ነው ማስተርስ ዲግሪ ዴቨሎፕመንታል ኢኮኖሚክስ ነው የጨረስኩት። ልማታዊ ምንድነው ምጣኔ ሀብት ብለን እናስቀምጣው ነው በኢማን እስላሚክ አሶሲኤሽን የሚባል እስላማዊ ተቋም ውስጥ የሚዲያና ህዝብ ግንኙነት ኃላፊ ሆኜ እየሰራሁ እገኛለሁ። በተረፈ ቤተሰብ ንግድ ላይ ስለሆነ መርካቶም ላይ በንግድ ላይ አለው በሁለቱም ዘርፍ ጎን ለጎን እየሄድኩ እገኛለሁ። በዛ በተረፈ ፌስቡክ ምናምን ላይ ያሉ የማህበራዊ እንቅስቃሴዎች ላይ ተሳተፋለሁ። እንዴት ነው እስላማዊ አርት? ያ ወደነሽዳው ስንት ነሽዳዎች አሉ? አሁን ላይስ በጋራ በመሆን ምን እየሰራችሁ ነው ያላችሁት? ነሽዳ ኦልሞስት 6 7 አመት ከጀመርንበት ጀምሮ ወደ 2 አልበም በጋራ ሰርተናል። በአጠቃላይ ወደ 40 ምናምን የሚሆኑ ነሽዳዎች በነጠላ በግልም ወደ 8 አካባቢ ነሽዳዎች ይለቀቃሉ። በጋራ አልፋቲሁን የሚባል ግሩፕ አለን። ያው ረጅም ጊዜ ያሳልፈናል። አሁንም በቅርብም ብዙ ስራዎች እየሰራን ነው። አሁን የዒድ ሙባረክ የሚለው ነሽዳ መጨረሻ ላይ ሰራውት ነው። ነጃሺ የሚል ነሽዳ ጨርሰናል። ስለ ነጃሺ የሚያወድስ በቅርብ ይለቀቃል። ያው ስራዎች ይቀጥላሉ። ምንድነው ግመሎች ይጓዛሉ ውሾች የሚጮሃሉ እንደሚባለው ማለት ነው። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم صمنا اياما احلى الايام يا ربي عيدها كل الاعوام صمنا اياما احلى الايام يا ربي عيدها كل الأعوام تقبل الله منا ومنكم عيد مبارك علينا وعليكم الله ودل لن يبلطو ككنات مهال ليون مرتو ولون ميسمر ከወዳጅ ዘመን የደስታችን ቀን ዛሬ ነው ዒድ تقبل الله منا ومنكم عيد مبارك علينا وعليكم اذنت فكرن تلابسن يچگرኛን ደጃን ኳክተን ካለን ምንቸረው ሳቅ ወዴታ ዛሬ ነው ቀኑ የኛይ ደስታ تقبل الله منا ومنكم عيد مبارك علينا وعليكم عيد مبارك عيد عيد مبارك عيد عيد مبارك عيد عيد مبارك عيد امسكنا ان شاء الله بينيا بمسلموت دوهيا የሚባል ነገር አለ። የበግ እርድ አለ። ሱም ለከታረደ በኋላ ለቤተሰብ ለየቲምና እንዲሁም ደግሞ ለጎረቤት የሚሰጥ ማለት ነው። እስቲ ያ መሰረታዊ አመጣጡ ምንድነው? ትንሽ ታሪክ ስላለው እሱን ኡስታዝ ብትነግሩ።
بسم الله الرحمن الرحيم ثم الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين يا عندما يتوقعوا وضحية هي عرفة بعل أمتاطو نبي الله إبراهيم عليه الصلاة والسلام الله سبحانه وتعالى بعدني علي بمين رب الساعة لي لجات شون الله بمنام أراد يميل أسايا شوال كذيابو هلا الساعة شو دمو يعني النقر لما فتصم قال يا الله هنك قال لما فتصم عند بوزو استسيرني علو زاري لجيهن سلاس تقد لما رتي كبدلال الساعة شو أراد لما رت لما ردهنو يمي عجبه ولدتم لأينو فتنا يمتعون الله منه ولدتم لأي إسماعيل ملأي إبراهيم ملأي فتنا له لبلاء عظيم يا الله ولدتم لأي كونو لجهونو لرد زاري لله لسلكون كون ميأكور فرجن يعلن يي بطعم بدو رجم تاريخ نيالو بس جاء وسط معك اللي عنده إني رأيته إن بمنا ما يتشالو أني أزبه كفنزر ماذا ترى من تلالش يا أبتي فعل ما تعمر يتعزز كون فتصم ستجدوني إن شاء الله صابرين تقاش وني تاين يعلن يعلو سبحان الله الساتو يا أباتنا تفكر على يا رجل الناس تفكر لما وستعطش طلال السم دم يا أباتنا تعالى يعني هل أنا قرن الله سبحانه وتعالى لما فتصم بتكرره بالساعة لي اللهم إني لا تشوال قد صدقت الرؤيا بالحق إن المنام يتانك بتذكر فسرها تال ترون قرنك الله وفضيناه بذبح عظيم الله دمو كجنة لي يمتان تلك هنا مكتك لا تشيل من دنو يهين النجر سبحان الله لجن يمثل النجر يلج فكر أو طعنه إن يا الله أنا فكر راس قبانه أنت من دمو يا الله أنت زاد هذا زميله سبحان الله زارينك الله النجرنه كل هذا شيء قام من التالو قن الله نبي الله إبراهيم من كفى درجنا إبراهيم من بتشون أمة لاش إن إبراهيم كان أمة قانيت على الله نبي الله إبراهيم حزبني لاش سبحان الله نبي الله إبراهيم تاريخه شو بحج سوستالي زلالة ما يرسو حقيقة تبو ويجبو تام تاجو جمرات مي ورا إبراهيم اللي متاستاوسو أرض لا إبراهيم اللي متاستاوسو زمزم لا إبراهيم اللي متاستاوسو نبي الله إبراهيم اللي قات رسام نبي الله إبراهيم اللي كون إبراهيم كان أمة قانتة إبراهيم علامات أنوس لنا برو هلو مسوى جداته نصارى وكريستان يني إبراهيم ينجي لال أيهودو إبراهيم ينجي لال زفان يومك وابراهيم صار رايون الله تبي زفنا الله قال لنا زهول الستر ما كان ابراهيم يهوديا ولا نصرانيا ولكن كان حنيفا مسلما ترتي على الاسلام على الله نبي الله ابراهيم بعلا ما يصنس لنبرو يساتشو انتو وستان تاريخ انه بدي باجر ساعات كل من ناغركو يعني هلان تاريخ امتتو الله سبحانه وتعالى قد صدقت الرؤيا بالحق يا لاچو نبي الله ابراهيم نو نبي الله ابراهيم يتوحيد اباتنا نبي الله ابراهيم اول من يكسى يوم القيامه ابراهيم نجي يوم القيامه كان لبس ميلبسوت نبي الله ابراهيم ناتشو لمن براقوتاچو اسات لا سله تورور اول من يكسى يوم القيامه يقيام كان الله سبحان الله لبس ميا لبس نبي الله ابراهيم نو يمجمرا ساديا يعني علام انصنات تملكت بعلامات أنتو سدستور أنت تحسبها سبوا يسمى أمورات الفم يا وردسات يا هل عقلو مور ورعسياتو شيطان بس تاتشو سيستم بونش فور ورو تبلو بمين ورو ورو بسات لي جبريل متانا من لردهان يا لتشو بزيك ساتشو من أنت ما نالوت جبريل لين أنت مي الله فطر أنا مي الله فطر يهينو علامة مالت هو يعلم بحالي يكفيني عن سؤالي يالله بده حواليك على الله قم منالو حسبي الله اي ذكر انا قوم لاچن من ذكروا حسبنا الله ارسمهم حسبنا الله حسبنا الله ساي جباني كوني ولي ملوكين من فلقو كوناكو سبحان الله حسبنا الله بلو سلاغبو منين يا امارا مستنغدو كونو سبحان الله حسبي الله متنو عندو لستك اسكمسك بوالا وني ملوكين يمطال وني عمل وكيل يسونها تشون صغور تاسرو بات جمد سيفتاو يسونها تشون صغور كون على الكوم دنيا لا يكنور كبت يوت اسات لا ينور كبت يوت يطفط على يهن ابراهيم من الناس تاو سبتن يحج توستا يود حيان توستا اندو يعني هو الله سبحانه وتعالى اسايتون
بيا أمتو نبي محمد صلى الله عليه وسلم هلت تلالك مكتوتشنا متونا هلتون أردو عندن يون لني عندن لوغني لأمتي بلو أردو سبحان الله أكيم يالن سويتش يانن يؤدي حيان يمن أردو بس أقولك كتر لك حسنات وانجل يارك فاجلال بمي فسو دملك حسنات يارك فاجلال يمي قرمي الله نيقر عجيبنو وأطعم القانية والمؤترة كقاني جمرة ميقر من يكوي الله نيقر وأطعم القانية والمؤترة تبقى قطو هيا أدرقو يو نسوبة أنا شي دام جتو تالكو هيا أدرقو يسوفي تفرتو موتي متبك سنت سوالة كسو لا يشا والله ما نبلا تشوف سبحان الله إن دزهوني تكمتون قاني لوال إن نزيان قاني وچن أبلا تشوي لال مؤتر ما متو متأجيكرو مؤتر متى يجيكم لتنا نبي تقصوا الله لما يعجني الما مالسنا سبحان الله يا الله نجقر سجى قاني أتشن إن دي سدفتو سو مسلمين ورو من ما يلا تون سو أتشن فلقو ين نجر أكافلو ما بلاتو حسنات هاللونا نجي كأما كان تلقو حسنة يسو ما بلاتنا ونا يو زاري لو جني بلاتو إن ده نزيو إن ده إن دم خالد إن ده زجاج جاتشو ما دون إن نام جارا يميلون جروب عليتو إيه نكسر قاسي سبحان الله والله العظيم إيه بلاء بردال إيه عوني أيين والله بلاء بردال يمين نسابه بلاء يا عافية بلاء يا أدمي بلاء يا دقة بلاء يا سنت نجار بلاء بس دقاني مين ملصم سنت نجار نو خايل يتملص الله شو الله نمياكم ممكن يعطون في الله في تعشين منك أشوا نجاروش لي مسلو نشلالو جن ما نك أشوا حسي معنوي مبالي نجاروش شالو سنت نجار نمي كلا كلو والله صدقة صدقة بزن نجار كلا كلا سلزي يعني من الناس توس بتوسانه ونا ولتن يو أركان الإسلام حج لاي اللي تبالون يو بإسلام مسارس لاي حج قدي تاي هنا بسو اندي هدي لال حج سيهد ولله على الناس حج البيت من استطاع إليه سبيلا أكم لال لو سو يهد نيارو أكم لال لو سو يهد يمي قرمو يا الله نيقى قريان دان دون كالا سينا قر ببوتا وانو كتش كتش ميارغو مسالي كي أما كان هلوم سوكا قد لبو هلا لمن الملك اليوم لال لما أن نقص النوى لال بتشون سكر كون الله مملس اللي تساعته لله الواحد القهار لال قهار يمتلو أقل هو أم باجنين هو لا سبب ريم يمتل بس سيفانو حج لا يجن من الدنيا له ولله على الناس حج البيت من استطاع إليه سبيلا حج قديته هنا بس ويهد فمن كفر للا وتهيد ستلو قد الشي شي شي حج أنتم بازار الشي نقد الشي حج ستلو نكسير نكسير يمي كتلامت بس ينور أينور أدمي أياكم ومن كفر فإن الله غني عن العالمين على الله إن بيبل أشلاء مترك وأنا كانت وعليك وحبتها من ينين على الله عبادة ما رجلة هاتم بكن سباشي ملائكة بيت المعمور ميطابو فالة عنده ملائكة تراسوا يدرسوا كياما يقومال عبادة ما رجلة تقوى لطم الله يعني هل الله سبحانه وتعالى أدرقوا النقر لي يحج النقر لي أدرا زندرو بكوفيدة رازتج مكنيات علم هلا كزكزو بيتات شهولو تبولوال الله يهين النقر لي أنا سويشلال كان الصوب هلاقن حجة الإسلام يعلم الله نسويش أدرى حجة الإسلام النملة مكنياتهم مكتلوا عامة ندرس أن ندرس يمياك والله بيتشارو تامل كاتو تشين يتكتا فلاحشو متقينيوت يعرفان بقال كان كاليد منوريا بيتنو برغامات شنيك أتلال لباتشو نقويو لا مالي